ሰላም ጤና ይስጥልን። እንዴት ናችሁ? የአርዴክስ መስፍን ቤተሰቦች እንዲሁም ደግሞ የአስክ አባላት እንግዲህ ዛሬ አብረን ቆይታ የምናደርገው ከኢቲክስ ውስጥ ነው። ስለዚህ ከኢቲክስ ፓርት ውስጥችም እንግዲህ በተለይ በኢቲካል ፕሪንሲፕል ላይ በተቻለን መጠን ከላይሰንሰር ኤግዛም እንዲሁም ወይም ደግሞ ይሄ ከናሽናል ኤግዛም ከሚሰጠው የላይሰንሰር ኤግዛም ብለን የምንጠራው እንዲሁም ደግሞ ኤግዚት ኤግዛም ጋራ በተያያዙ በደንብ አድርገው ለእናንተ ይጠቅማሉ ብለን የታሰበውን በተለያየ መንገድ እንግዲህ ከተለያየ እንትኖች ሪፈረንሶች በመጠቀም ለማዘጋጀት እሞክራለሁ እና እንግዲህ በእርግጥ በጣም ብዙፍ ነው። ብዙ ነው። ያው እንግዲህ ትምህርት መጀመሪያ እንጂ መጨረሻ የለም። ያው እንግዲህ እኔም ከማቀው ከተረዳሁት ነው ለእናንተ ላስረዳችሁ እንትን የምችለው እንግዲህ ማለት ነው። ይበልጥ ደግሞ እናንተ እችኛዋን በመጠቀም እችኛዋን እንደ መግቢያ በመውሰድ ቀጥሎ ያሉትን ደግሞ በደንብ አድርጋችሁ የተለያዩን አርቲክሎች ሪቪው በማድረግ በደንብ አድርጋችሁ ኢንተርናላይዝድ እንድታረጉ ከወዲሁ ላሳስባችሁ እፈልጋለሁ ማለት ነው። እንግዲህ የአስክ ፋሚሊ ቤተሰቦች በተለይ ኦንላይን ቲዩቶሪያል የምትከታተሉ ልጆች በጣም እንደሚጠቅማችሁ፣ በጣም ትልቅ ኢፈርት እንደሚሆናችሁ በእርግጠኝነት መናገር እፈልጋለሁ። ከእናንተ እንግዲህ ሀሳቦቹን አንደርስታንድ ማድረግ ነው የሚጠበቀው ማለት ነው። እንግዲህ ሶም ወደ ኢቲካል ፕሪንሲፕል እንግዲህ ሲባሉ በጣም እናውቃቸው አሉ። ከነዛ ውስጥ እንግዲህ በጣም ለእኛ ከላይሰንሸር ኤግዛም ጋር ቫሊዩ አለው ብለን ያሰብነው ይጠቅመናል፣ ይረዳናል፣ ለዛ ያዘጋጀናል ያልነውን ነው እንግዲህ ተነጋግረን ለማዘጋጀት የፈለግነው። በዚህ አጋጣሚ ያለውን ማመስገን እፈልጋለሁ። ስለዚህ እንግዲህ ወደ ቀጣይ እንሄዳለን ማለት ነው። ሶ ኮመን ኢቲካል ፕሪንሲፕል የሚባሉት እነማን ናቸው ብለን ስንጠራ በመጀመሪያ ደረጃ እንግዲህ ትልቁን ፐርሰንት የሚሰጠው አውቶኖሚ ነው። እንግዲህ አውቶኖሚ ሲባል ለምሳሌ ይሄንን እንዴት አድርጌ ልንገራችሁ? በእንትን ላይ ስንማር በፋርማኮሎጂ ላይ ስትማሩ ነርቨስ ሲስተሞችን በሁለት ይከፈላሉ። ሴንትራል ነርቨስ ሲስተም እና እንዲሁም ፐሪፌሪያል ነርቨስ ሲስተም ብለን እንጠራቸዋለን። ሴንትራል ላይ ነብሬን እና ስፓይናል ኮርድ ብንወስድም በፔሪፌሪያል ላይ ግን በተለይ እነዚህ ሶማቲክ እና አውቶኖሚክ ብለን ምንጠራቸዋለን። ምን ለማለት ፈልጌ ነው? ይህንን ከዛ ጋር ከፋርማኮሎጂ ጋር ማገናኘት የፈለግኩት ለምሳሌ አውቶኖመስ ብለን የምንጠራቸው አውቶኖመስ ማለት ራሱ በራሳችን እንትን ሊያደርግ የሚችል ለምሳሌ ሄርት ቢታችንን እንደፈለግን ማቆም እንደፈለግን ደግሞ መተው አንችልም። ይሄ ማለት ብሬናችንም እንዲሁ በተጨማሪ እንዲያስብ እንዳያስብ ማድረግ አንችልም። ይሄ አስ ኤግዛምፕል አውቶኖመስ ነርቨስ ሲስተም ላይ ሰውነታችን በራሱ ሬጉሌት ማድረግ የሚችል ሲሆን አውቶኖሚክ ብለን ነው የምንጠራ፣ አውቶኖመስ ነርቨስ ሲስተም ብለን እንጠራለን። እዚህም ደግሞ ለምሳሌ ሶማቲክ ላይ እጆቻችን እንደፈለግን ማጠፍ እንደፈለግን ማድረግ እንችላለን። ስለዚህ እነዚህ ፓርት ኦፍ ስኬለተን መስል ስለሆኑ እነዛ ደግሞ ቮለንተሪ የሆኑ ናቸው ማለት ኢንቮለንተሪ የሆኑ ግን አውቶኖሚክ ነርቨስ ሲስተም ይባላል። ያንን ደግሞ ወደዚህ ስናመጣው አውቶኖሚ ብለን ምንጠራው ፔሸንቱ ራሱ ዲሳይድ እንዲያደርግ በራሱ እንዲወስን የማድረግ የማበረታታት ሲስተሞቹን መጠቀም ማለት ነው። እንግዲህ አውቶኖሚ ማለት ይህንን ከዛ ጋር በእርግጠኝነት ስለ አውቶኖሚክ ነርቨስ ሲስተም በደንብ አንደርስታንድ ካደረግን ይሄም የነዚ አይነት ዝርያ ነው። ለዚህም ነው አውቶኖሚ እንግዲህ ሬስፔክቲንግ አን ኢንዲቪጁዋል ራይት ቱ ሜክ ዜር ኦን ዲሲሽን ነው። ስለዚህ ራሱ በራሱ እንዲወስን ራሱ የፈለገውን የእሱን ፍላጎት ጠብቀን እንድንሄድ የሚያደርገን ከሆነ አውቶኖሚክ ብለን የምንጠራው። ለዚህም ነው ብዙዎቹ ከአውቶኖሚ ጋር በሚያያዝበት ሰዓት ለምሳሌ ፔሸንቱ ራሱ የወሰነው ውሳኔ ማንቀበል ከሆነ ይሄ ቫዮሌሽን ነው ወይም ደግሞ ብሪች አደረግን ብለን የምንጠራው ከዛ አንገል ነው። ሪስፔክትም ካደረግን ደግሞ ያ አውቶኖሚስን ፕሮሞት አደረግን እንደማለት ነው። ስለዚህ ይህንን በዛ አንግል እንድትረዱልኝ እፈልጋለሁ
ፈልጋለሁ። ጥያቄ ካላችሁ፣ ሀሳብ ካላችሁ ኤኒ ታይም እኛ እስከቻልነው ድረስ በምንችለው ድረስ አቅማችን እናንተን ለመርዳት ኤኒ ታይም ዝግጁ ነን ማለት እንፈልጋለን። ቀጥሎ ደግሞ እንግዲህ ቤኔፊሰንሲ ነው። ቤኔፊሰንስ ብለን የምንጠራው ደግሞ አክቲንግ ኢን ዘ ቤስት ኢንተረስት ኦፍ አዘርስ ባይ ፕሮሞቲንግ ጉድ ኤንድ ፕሪቬንቲንግ ሃርም ነው። ይሄ ማለት ጥሩ ነገሮችን ማድረግ ለሰዎች ከመልካምነትም አንጻር ሊሆን ይችላል። አንድ ሰው ለምሳሌ በእኛ ዓለም በሶሻል ህይወት ውስጥ የሆነ መንገድ ቢጠፋበት ያን መንገድ ማሳየት ሊሆን ይችላል፣ አቅጣጫ መስጠት ሊሆን ይችላል። በመድኃኒት ደግሞ አሴ ፋርማሲስት እንደመሆናችን መጠን ደግሞ ስለ መድኃኒት የሚጠይቀን አንድ ሰው ያንን መድኃኒት በመልካም ያለውን ነገር በደንብ አድርገን አንደርስታንድ እንዲያደረግ ያን ነገር ማስረዳት ማለት ነው። ልክ ህፃናትን እሳት እንደሚያቃጥላቸው ሁሉ ስለማያውቁ እነዛ ህፃናት ያን እሳት ሲያዩት በጣም አትራክቲቭ የመሆን ቻንስ አላቸው። ሲነኩት ነው የሚያቃጥላቸው። ያ እሳት ለህፃናቱ ሀርምፉል እንደመሆኑ ተረድተን እነዛ ህፃናት ወደ እሳቱ እንዳይጠጉ እንደሚያረጉ ሁሉ ወላጆች እኛም ያንን መድኃኒት እንደ እሳት ቆጥረን ያ መድኃኒት ሰው ላይ ጉዳት እንደሚያመጣ ከሆነ ችግር የሚፈጥር ከሆነ አስበን መልካም ነገሮችን ከማድረግ እይታ አንጻር ያለው ደግሞ ቤኔፊሰንሲ ይባላል ማለት ነው። ኔክስት ጀስቲስ ነው። እንግዲህ ጀስቲስ ብለን ስንጠራ እንግዲህ ጀስቲስ እንግዲህ ከስሙም አንጻር በጣም ለየት ያለ ነው። ፌርነስን ነው ኢንዲኬት የሚያደርገው። ለምሳሌ ኢኩተብሊቲ ኢንዲኬት የማድረግ አቅም አለው። ለምሳሌ ጀስቲስ እና ኢኳሊቲ በጣም ትልቅ ልዩነት አለ። ለምን? ለምሳሌ አንድ ሰው በጀስቲስ ዓለም ውስጥ ሲሆን፣ ለምሳሌ እኛ የፋርማሲስት እንደመሆናችን መጠን ለምሳሌ ውጭ ላይ የሌሉ በሌላ ቦታ የሌሉ መድኃኒቶች በእኛ ብቻ ወይም ሁለት ሶስት ፍሬ ካለ ያንን ለዘመዶቻችን ወይም ለጓደኞቻችን አስቀምጠን ምንሰጥ ከሆነ ዚስ ኢስ ናት ጀስቲስ አይደለም ማለት ነው። ስለዚህ ጀስቲስን አንደርስታንድ እንድታረጉልኝ ስለፈለግኩ ነው። ያለው አማራጭ ሁሉንም ታካሚ ሁሉንም ፔሽንት ኢኳሊ ትሪት የምናረግ ከሆነ ፌር በሆነ መንገድ ኢኳትሊ ሲባል ለምሳሌ አካለ ጎዶሎ የሆነና አካለ ጎዶሎ ያለውን ጤነኛ የሆነ አሁን ይህንን ኢኳሊ ትሪት አናደርግም። ለምሳሌ አንድ አካለ ጎዶሎ የሆነ ነገር የሆነ ቦታ ለምሳሌ ትልቅ የሆነ እንጨት ነገር ቢኖር ወይም ዘሎ የሚመጣ ከሆነ እንበል፣ ምሳሌ ነው። ዘሎ የሚመጣ ከሆነ ያንን ለመዝለል ጤነኛ ሰው ነው ዘሎ ሊመጣ የሚችለው ያንን ደረጃ ወይም ደግሞ ያን ደረጃ ወጥቶ ሊመጣ የሚችለው ጤነኛ ሰው ነው ማለት ነው። ያኛው አካለ ጎዶሎ ያልሆነ ሰው ግን ምን ሊሆን ይችላል ማለት ሊጎዳ ይችላል። ምክንያቱም ያን ደረጃ መውጣት አይችልም፣ ያ የነበረውን ነገር መዝለል ስለማይችል። ይሄ ማለት ኢኳሊቲን ነው የሚያሳይ፣ ግን ጀስቲስን ኢንዲኬት አያደርግ። ጀስቲስ ኢንዲኬት የሚያደርገው ያንን ቦታ ሁሉም አካለ ጎዶሎም ይሁን ጤነኛውም ይሁን ማንኛውም ኤኒ ሰው ይሁን አክሰስ ማድረግ በሚችል መንገድ እኛ ያንን ፌር የሆነ ትሪትመንት ምንሰጥ ከሆነ ጀስቲስ ነው ኢንዲኬት የሚያደርገው ማለት ነው። ይህንን በዛ አንግል እንድትረዱልኝ እፈልጋለሁ ማለት ነው። እነዚህ ደግሞ ነን ሜሌፊሰንሲ ናቸው። ነን ሜሌፊሰንሲ እንግዲህ እነዚህ አቮይድ አክሽን ዛት ኮስ ሃርም ነው። ሃርም ላይ እንግዲህ ጉዳት ሊያስከትሉ የሚችሉ ነገሮችን አቮይድ ማድረግ ማለት ነው። እንግዲህ እነዚህም በነገራችን ላይ ምንም እንኳን እነዚህ ከቤኔፊሰንሲ ጋር የመቀራረብ አቅምም ቢኖራቸው፣ ለምሳሌ ቤኔፊሰንሲ ሞር መልካም ነገሮች ላይ ነው ፎከስ የምናደርገው፣ ጥሩ ጥሩ ነገሮች ማድረግ፣ ጥሩ ነገር የሚሰራ ካለ ማበረታታት፣ ፕሮሞት ማድረግ፣ እነዛ ነገሮችን ይይዛል ቤኔፊሰንሲ። ነን ማሌፊሰንሲ ብለን የምንጠራው ግን ሞር እሱ ጉዳት እንዳያስከትል የሚለውን፣ ለምሳሌ አንድ አይፖፕሮፌን የሚወስድ ሰው ካለ ያንን አይፖፕሮፌን ፒኦዲ ወይም ፔፕቲክ አልሰር ዴቨሎፕ የማድረግ አቅም ስለሚኖረው እነዛ ነገሮች እንዳይከሰቱ ፕሪኩዌሽኖቹን አስቀድመን እነዚህ ሀርም የሆኑ ሰብስታንሶች እንዳይመጡ ማድረግ በተቻለ መጠን በዛ እንወስደዋለን።
Next, fidelity ነው እንግዲህ fidelity ስንል maintaining trust and confidentiality ነው። ይሄ እንግዲህ faithfulness ያ ብለን የምንጠራው ነው እንግዲህ ትረስትን ፕሮሞት የማድረግ በያሰው በእኛ ላይ እምነት እንዲኖረው ማድረግ ኮንፊደንሻሊቲ ሊሆን ይችላል። ለምሳሌ አንድ ሰው ሚስጥር በሚጠይቅ በሚነግረን ሰዓት ከጓደኞቻችንም ሊሆን ይችላል ካለን ከቤተሰብ ውስጥም አንዳንድ ጊዜ እኛ አስቸጋሪ ከሆን ሚስጥር አውጥተን አሳልፈ የምንሰጥ ከሆነ ቤተሰብም እኛ ጋር ሚስጥሮችን ለማውራት ይፈራል። ስለዚህ ያ ግዴታ ነገር ሊያመጣ ስለሚችል ጥንቃቄ ያደርጋል። ለዚህ ነው ፔሽንቶቻችን ለእኛ የሚነግሩን ነገር በጥንቃቄ ጠብቀን ሚስጥሩን ለረጅም ጊዜ ማቆየት የምንችል አቅም ሊኖረ ይገባል። ፊዳሊቲ እንግዲህ ፌስፉልነስ ብለን የምንጠራው ከዚያ አንግል ታማኝነትን ነው። ሰዎች በእኛ ላይ እምነት እንዲኖራቸው የሚያደርግ ነው ማለት ነው። ኢንተርግሪቲ ያለ እንግዲህ አክቲንግ ዊዝ ሆነስቲ ን ኮንሲስተንሲ ን ኢቲካል ማተርስ ነው። እንግዲህ ለረጅም ቴክስ ታይም ነው። እንግዲህ ቴክስ ታይም ማለት ለምሳሌ ትረስትን ዴቨሎፕ ካደረግን በኋላ ለረጅም ጊዜ እንዲኖር የሚያደርግ አንድነትን ሊያጠነክር የሚችል ይሄ ማለት በሌላ አባባል በፔሽንት እና በፊዚሻን መካከል ያለ ረጅም ጊዜ መቆየት የሚችል ጥሩ ፍቅር እንዲኖራቸው ማድረግ የሚችል ነው። ይሄ ማለት ለሌላ በእኛ በሶሻል ላይፍ ውስጥ ለምሳሌ ባለትዳሮች እናትና አባቶቻችን መውሰድ ይችላል። ይሄ የነሱ አንዱ በመካከላችን ያለ ሆነስቲ ለኮንሲስተንሲ ኢንተግሪቲን ኢንዲኬት አካውንታብሊቲ እንግዲህ ሪስፖንሲቢሊቲ መውሰድ ነው። ስለ አንዱ ጥፋት ስለ አንዱ በደል አካውንታብሊቲ መውሰድ ይኖርብናል። ለምሳሌ ለሰጠነው መድኃኒት ያ መድኃኒት ይሄ ጉዳት ሊያመጣ ይችላል ተብሎ ከታሰበ ያመጣም ብለን ካሰብ ያነዘረ ነገር አካውንታብሊቲ መውሰድ ትራንስፓረንሲ እንግዲህ ግልጽነት ነው። ይሄ እንግዲህ በተለይ ሰዎች ውሳኔ ላይ ሞር ግልጽ ሆነን በምንነግርበት ሰዓት በምናማክርበት ሰዓት ክሊር የሆነ አንደርስታንዲንግ ካለ እነዛን ነገሮች በቀላሉ ዲሳይድ ለማድረግ እንትን ነው። በተጨማሪ ቬራሲቲ ብለን የምንጠራው አለ። ትረስፉልነስ ብለን የምንጠራው ነው። የእንግዲህ ትረስ ሁሌ ሪያሊቲ የምናወራው ነገር የምንናገረው ነገር ታማኝነት ያለው ማለት ሪያሊቲን ብቻ ፎከስ የሚያደርግ ማለት ነው። ስለዚህ ምንም አይነት በውስጡ ውሸት ነገሮች የማይኖሩ ከሆነ ቬራሲቲ ብለን እንጠራዋለን ማለት ነው። ሶ አሁን እንግዲህ እስካሁን ድረስ ያወራናቸው መግቢያዎች ናቸው። በሚሆኑ ግን እያንዳንዱን እስኪ በተቻለ መጠን ካለው ጊዜ አንጻር እንግዲህ እየተነጋገርን እንሄዳለን ማለት ነው። ሶ የመጀመሪያው እንግዲህ እንዳልኳችሁ ሪስፔክት ፎር አውቶኖሚ ነው። ሶ አውቶኖሚ ስንል እንግዲህ እንዳልኳችሁ ቅድም ከፋርማኮሎጂ ጋር እያስኩላችሁ በቀላሉ አንደርስታንድ እንድታረጉን አውቶኖሚክ ነርቨስ ሲስተም እና ሶማቲክ ያልኩት አውቶኖመስ ማለት ራሱ ሰውነታችን ራሱን ሬጉሌት የሚያደርግበት መካኒዝም ነው ብያቸዋለሁ። ስለዚህ አውቶኖሚ ሪፈር ቱ ዘ ኢንዲቪጁዋል ራይት ቱ ሜክ ዘር ኦን ዲሲሽን ነው። ስለዚህ ቤዝድ ኦን ፐርሰናል ቫሊዩ ኤንድ ብሊፍ እዛ ላይ ዲፔንድ ሆኖ ራሱ በራሱ መወሰን የሚችል ማወቅ የሚችል ያለውን ነገር ለሚያደርገው ነገር ማለት ነው። ሶ አንዳንድ ጊዜ እንግዲህ አውቶኖመስ ሲባል አንዳንድ ጊዜ ተቀባይነት ማይኖራቸውም አሉ። ሁሌ ለምሳሌ ኢፍ ዘ ፔሸንት ፕሪግናንት ከሆነች ይሄ አውቶኖመስ የሚል ነገር እዛ ላይ እነሱ አይሆንም። ሜንታሊ ኢልነስ ላለባቸው ሰዎች እድሜያቸው ከ18 በታች ላሉ እነዚህ ነገሮች ከሆኑ ግን እነዛ አውቶኖሚ የሚባለው ነገር በእነዚህ ሰዎች ላይ ተግባራዊ እንደማይሆን እወቁ። ይህንን አንደርስታንድ አርጉ። ስለዚህ ምንድን ነው ኢምፖርታንስ፣ ምንድን ነው ጥቅሙ የአውቶኖሚ ብለን ስንጠራ እንግዲህ ዚስ ፕሪሲምፕል ኢንፋሳይዝ ሪስፔክቲንግ ፐርሰናል ፍሪደምን ነው። እንግዲህ የፐርሰናል ፍሪደምን ፕሮሞት ማድረግ ነው። በራሱ እንዲወስን የፐርሰናሊቲ ላይብሬሽን እንዲኖረው ማድረግ ነው። ስለዚህ አስፈላጊ የሆነ ኢንፎርሜሽኖችን ከወሰደ በኋላ መውሰድም ከፈለገ በነዛ መሰረት የፔሸንቱን ራይት መጠበቅ ነው። ፔሸንቱ በራሱ እንዲወስን ማድረግ ነው ማለት ነው።
አውቶኖሚ እንግዲህ አንስ ኤግዛምፕል ደግሞ እንግዲህ ስናነሳ ለምሳሌ በኤግዛምፕል ደረጃ እንደ ምሳሌ እቺ ይኸው ልብ በሉ በደንብ ክሊር እንዲሆንላችሁ በደንብ ግልጽ እንዲሆንላችሁ ነው በዚህ መንገድ እንዲዘጋጅ የሆነበት እንጂ በጣም ሂውጅ ነው ሰፊ ነው ግን አጠር አጠር ሲል ግን በቀላሉ እንድንረዳ ይሄ የመጨረሻ እንትን ስለሆነ እርግጥ ኮርስ ላይ ስትወስዱ ረዘም ሊል ይችላል ግን በዚህ ካለን አንጻር ጊዜ አጠር አጠር እንትን ተፈልጎ ነው። ኢን ሄልዝ ኬር አ ዶክተር መስት ፕሮቫይድ ኦል ሪሌቫንት ኢንፎርሜሽን ቱ ዘ ፔሽንት ሶ ዘ ዲሳይድ ዌዘር ቱ ፕሮሲድ ዊዝ ዘ ትሪትመንት ነው። ስለዚህም ሄልዝ ኬር አለ በአንድ ሄልዝ ኬር ውስጥ ዶክተሩ አስፈላጊ የሆኑ መረጃዎቹን ለፔሽንቱ ማቅረብ ማለት ነው። ስለዚህ በዛ በቀረበው መረጃ ላይ ተመስርቶ የኛ ክላያንት የኛ ፔሽንት ምን ያደርጋል ማለት ነው ውሳኔ ይወስዳል ማለት ነው። ምን ለማድረግ ወደ ትሪትመንቱ ለመግባት ማለት ነው። ሶ ዘ ሰከንድ ዋን እንግዲህ ቤኔፊሰንሲ ነው። ሶ ዴፊኒሽን ቤኔፊሰንሲ ኢንቮልቭ አክሽን ዛት ፕሮሞት አ ዌልቢንግ ኦፍ አዘርስ ነው። ዌልቢንግ ኦፍ አዘርስ እንግዲህ ዌልቢንግ እንግዲህ ሲባል ለምሳሌ ሰዎች ከአይምሮ አንግል ሊሆን ይችላል። ከማይምሮ ሲባል እንግዲህ ሳይኮሎጂካሊ ሊሆን ይችላል ወይም ደግሞ ሶሻሊ ሊሆን ይችላል። እነዛ ነገሮች የሚከሰቱ ነገሮች ይኖራሉ። ስለዚህ ኢንክሉዲንግ ሳይኮሎጂካሊ ስላችሁ እንግዲህ ከብሬን ጋር ሊሆን ይችላል። ስለዚህ በሰዎች ዘንድ ተቀባይነት ያለው ታቡክ የሚባለው ነውር የሆነበው ሰዎች ዘንድ እነዚ አይነት ነገሮች እንዳይኖሩ ማድረግ መልካም ነገሮችን ከማድረግ ኢት ሚንስ ላ ዱዊንግ ጉድ ኤንድ አክቲንግ ዘ ቤስት ኢንተረስት ኦፍ ኢንዲቪጁዋል ነው። ስለዚህ ለኢንዲቪጁዋሉ ኢንተረስት የሚጠቅሙ ነገሮች ጥሩን ዱዊንግ ጉድ የሚባለው አክቲንግ ቤስት ኢንተረስት እነዛ ነገሮችን ፕሮሞት ከማድረግ አንጻር ነው ማለት ነው። ኢምፖርታንሱ ምንድ ዚስ ፕሪንሲፕ አንደርላይን ዘ ሞራል ኦብሊጌሽን ቱ ሄልፕ አዘርስ ነው። ስለዚህ ሰዎችን አንዳንድ ጊዜ በምንረዳበት ሰዓት ሰዎች በጣም ይደሰታሉ። የነሱ ደስታ ለምሳሌ ሩክሳን ሂድ አሁን እኛ ተማሪዎች ነን፣ ተፈታኞች ነን። ስንፈተን ተፈትነን ውጤት ስናገኝ ደስ ይለናል፣ እንረካለን፣ ደስታ እናገኛለን አይደል? ስለዚህ የዛ ነገር አሁን ምንድነው እሱ ፕሮሞት ቤኔፊሰንሲ ነው። ስለዚህ ከቤኔፊሰንሲ ጋር ታዩዝ ታያይዙታላችሁ ማለት ነው። ወይዘር ባይ ፕሪቬንቲንግ ምን በማድረግ ሃርምኖችን ሃርም ማድረግ የሚችሉ ነገሮችን በማጥፋት ሪሙቪንግ ሃርም ሃርም ማምጣት የሚችሉትን ማስወገድ እንዲሁም ፕሮሞቲንግ ጉድ ብለን ምንጠራዎች እነዛን ነገሮች ስናደርግ ነው። ኤግዛምፕል ኤ ቲቸር ጎት ቢዮንድ ዘ ክሪክለም ቱ ፕሮቫይድ ኤክስትራ ሄልፕ ቱ ስትራግሊንግ ስቱደንት ቱ ኢንሹር ዜር ሰክሰስ አሁን ስለው የነበረው ምሳሌ አስክ የቲቶሪያል በሚሰጥበት ሰዓት ምንድን ነው እሱ እሱን እንደ ቲቸር አድርጉና የአስክ ቡድኖችን ስለዚህ አስክ ለልጆች በሚሰጠው ትምህርት ፕሮቫይድ በሚያደርገው ኦንላይን ቲቶሪያል ሊሆን ይችላል፣ ፊዚካል ወይም ኢምፐርሰን ሊሆን ይችላል። እነዛ ነገሮች ለተማሪዎች ስትራግል የሆኑ ነገሮችን ምን ያደርጋል ማለት ነው አቮይድ በማድረግ ኤክስትራ ሄልፕ ብየጠራው ፕሮቫይድ ኤክስትራ ሄልፕ ብለን የምንጠራው እንግዲህ በፊት ተምረናል አውቀናል፣ ይበልጥ ደግሞ እንዲበረታቱ ምን ላይ ፎከስ ማድረግ እንዳለባቸው የተለያዩ አቅጣጫዎችን አውጥቶ የተለያዩ ካሪክለሞችን ዴቨሎፕ አድርጎ እነዛ ተማሪዎች ሰክሰስፉል እንዲሆኑ የሚያደርግ ሲሆን ምን ተብሎ ይጠራል? ቤኔፊሸንሲ ማለት ነው። በዛ አንግል ትወስዱታላችሁ። ለዚህም ነው እንግዲህ አስክ ከአርክስ መስፍን ጋር በመተባበር ብዙ ነገሮችን እናንተ የሚጠቅም ነገር እያደረገ ያለው ያ ኢንዲኬት የሚያደርገው ቤኔፊሸንሲ ማለት ነው። ዘ ሰርድ ዋን ኢስ ነን ሜሌፊሸንሲ ነው። ሶ ዘስ ኢስ ፕሪቲ ሲምፕል ሪኳይርድ ዛት ዋን ሹድ ኖት ኮዝ ሃርም ቱ ዚ አዘርስ ነው። ይሄ ደግሞ ሌሎች ላይ ጉዳት እንዳያመጣ በማለት ለምሳሌ ኢን ዘ ወርልድ አንድ የኒውክሌር ሲስተም በሚሰሩበት ሰዓት ወይም ኒውክሌር ነገሮችን ሲያዘጋጅ ዝቃጮቹ ምን እንዳይሆኑ ሰዎች በማይደርስበት ቦታ ነው አረቀው ያስቀምጣሉ የሚባለው። በእኛ ደግሞ በፋርማሲ ምን ይላል? እያንዳንዱ መድኃኒት ኪፕ ሪች አውት ኦፍ
ችልድረን ይላል። ከህፃናት ከማይደርሱበት ቦታ አስቀምጡ ይላል። ይሄ ማለት ህፃናት ላይ ጉዳት እንዳያመጣ ማለት ነው። ወይም ደግሞ ፎር ኤክስተርናል ዩዝ ኦንሊ ይባላል። ምን ኦይንትመንቶች? ይሄ ምንድን ነው? ነን ሜሌፊሰንሲን ነው ፕሮሞት የሚያደርገው። ስለዚህ ሰዎች ላይ ጉዳት እንዳያመጣ የሚለውን ነው። ሹድ ኖት ኮዝ ሃርም ቱ አዘርስ ነው። ኢትስ ኦፍን ሰመራይዝ ባይ ዘ ፍሬሽ ዱ ኖ ሃር የሚለውን ኮንክሉድድ ያደርግልናል ማለት ነው። ኢምፖርታንሱ እንግዲህ ነን ሜሌፊሰንት ኢንሹር ዛት ኤኒ አክሽን ቴከን ፓርቲኩላር ኢን ፊልድ ላይክ ሜዲሲን ኦር ሎ አቮይድ ኢንፍሊክቲንግ ዳሜጅ ኦር ኢንጁሪ የሚለውን ያመጣልናል። ያልኳችሁ እንግዲህ ከህፃናት በማይደርሱበት ቦታ አስቀምጡ የሚባለው፣ ለኤክስተርናል ዩዝ ኦንሊ የሚባለው፣ እነዛ ሁሉ እንግዲህ ነን ሜሌፊሰንሲን ፕሮሞት ለማድረግ ነው የምንጠቀማቸው ማለት ነው። ኤግዛምፕል ኢን ሜዲካል ኢቲክስ ኢን ዘ ክሪሻል ፎር ዶክተር ቱ አቮይድ ትሪትመንት ኦር ኢንተርቬንሽን ዛት ሜ ሃርም ቱ ዘ ፔሽንት ላይ ጉዳት ያመጣል ተብሎ የሚታሰብ ነገሮችን ምን ማድረግ ማጥፋት። ጀስትስ ነምበር ፎር ሶ ጀስትስ ኮንሰርን ፌርነስ። ስለዚህ ፌርነስ ላይ ነው ኢኳሊቲ እንዳትወስዱ። ኢኳሊቲ እና ፌርነስ ይለያያል። ኢኳሊቲ እንዳልኳችሁ ሁሉም ህጻናትም አዋቂም መሳተፍ ካለባቸው እንዲሳተፉ ነው። ግን አንዳንድ ጊዜ የአቅም ጉዳይ ወይ የአካለ ጎዶሎነት ሊኖር ይችላል፣ አሊያም ደግሞ የቁመት ሊኖር ይችላል፣ አሊያም ደግሞ ብዙ ነገሮች ይኖሩ፣ የአይን ችግር ሊኖር ይችላል፣ የመስማት ችግር ሊኖር ይችላል። ስለዚህ ያንን በተፈለገው መንገድ ማግኘት ላይችሉ ይችላሉ በኢኳሊቲ ዘንድ። በፌርነስ በጀስቲስ ግን በደንብ አድርገው እነዛን ነገሮች የማግኘት አቅም አላቸው። ትሪትመንት ኦፍ ኢንዲቪጁዋል ማለት ነው። ኢት ኢምፕላይዝ ዘ ፒፕል ሹድ ሪሲቭ ዋት ዘ አር ዲው ኦር ዲዘርቭ ኤንድ ዘ ቤኔፊት ኤንድ በርደን አር ዲስትሪቢዩት ኢኩዋሊ ይላል። ሶ ኢምፖርታንሱን ስናይ ዚስ ፕሪንሲፕል ቫይታል ነው ፎር ኢንሹሪንግ ዛት ኢንዲቪጁዋል አር ትሪትድ ፌርሊ ነው የሚለው። ልብ በሉ፣ ፌርሊ ኢን ሶሳይቲ ወይም ፓርቲኩላሪ ኢን ሌጋል ሊሆን ይችላል፣ ሄልዝ ኬር ሊሆን ይችላል፣ ኢዱኬሽናል ሲስተም ውስጥ ሁሉም ማንኛውም መማር ያለበት አካል የሀብታም የድሃ ሳይል ሁሉም ኢኳሊ እንዲማር ማድረግ፣ ሄልዝ ኬር ዘመድ፣ ጓደኛ፣ ባለስልጣን፣ ሀብታም ሳይል ሁሉም ሄልዝ ላይ እና ሌጋል ላይ ፌር ትሪት መደረግ አለበት ማለት ነው። ያንን ነው የሚያሳየው። ኤግዛምፕሊንግ ኢን ሌጋል ሲስተም ጀስቲስ ሪኳይር ዛት ኦል ኢንዲቪጁዋል ሪጋርድነስ ኦፍ ዌልዝ ኦር ስታተስ ሪሲቭ ፌር ትሪትመንት ኤንድ ኢኳል አክሰስ ቱ ሌጋል ሪሶርስ ማለት ነው። ኔክስት ፊዳሊቲ ነው። ሶ ፊዳሊቲ እንግዲህ ፊዳሊቲ ኢንቮልቭ ቢንግ አ ሎያል ነው፣ እንዲሁም ደግሞ ፌስፉል ነው። እንደ ኪፒንግ ኮሚትመንት ኢት ሪፈር ቱ ዱ ትረስት ወርድነስ ነው። እንደ ሪያብሊቲ ያለው ኤክስፐርት ኢን ፕሮፌሽናል እንደ ፐርሰናል ሪሌሽንሽፕ ነገሮች እንዲኖሩ የማድረግ ነው። በተለይ ሎያሊቲ እና ፌስፉል ላይ በጣም ትልቅ ፓወር ያለው በጣም ወሳኝነት ያለው እንኳን ኢምፕሊመንት የመደረግ አቅሙ ዝቅተኛ ቢሆንም በዛ አንግል መውሰድ እንችላለን ማለት ነው። ሶ ኢምፖርታንሲው ላይ ስንመጣ እንግዲህ ሜንቴኒንግ ፊዳሊቲ ኢሴንሻል ቢልዲንግ ትረስት ነው። ትረስትን ቢልድ ለማድረግ ምን ይጠቅመናል ማለት ነው? ትልቅ ቫሊዩ አለው። ወይዘር ቢዝነስ ሊሆን ይችላል፣ አሊያም ሄልዝ ኬር። እንግዲህ ቢዝነስ ሴንተር ውስጥ እንግዲህ አንዱ ፊዳሊቲ በጣም ወሳኝነት ያለው ነው። በሄልዝ ኬር ውስጥም ትልቅ ቫሊዩ አለው። ኢንተርፐርሰናል ሪሌሽንሽፕም ላይ ትልቅ በተለይ እነዚህ በጓደኛሞች በፍቅረኛሞች መካከል ያለ ትልቅ ቫሊዩ የሚሰጠው ነው። ኤግዛምፕል ካውንስለር ሜንቴን ኮንፊደንሻሊቲ ወዝ ዘ ክሊያንት ን ፎሎ ስሩ ዘ ፕሮሚስ ሜድ ኢን ቴራፒ ሲዚሽን ይለናል ማለት ነው። ዘ አዘር ዋንስ እንግዲህ ኢንተርግሪቲ ነው። ኢንተርግሪቲ እንዳልኳቸው እንግዲህ ዚስ ሪፈር ቱ ኳሊቲ ኦፍ ቢንግ ሆነስት ን ሃቪንግ ስትሮንግ ሞራል ፕሪንሲፕል እንዲኖር የሚያደርግ የሚችል ማለት ነው። ሶ አክቲንግ ኮንሲስተንሲ ዊዝ ኤቲካል ስታንዳርድ ነው። ኢምፖርታንሱ ደግሞ ኢት ሹር ዛት አክሽንስ አላይን ዊዝ አ ሞራል ኤንድ ኤቲካል ቫሊዩ ነው። ክሪኤቲንግ ኤ ትረስት ቶወርድ ዚ ኢንቫይሮንመንት ነው። ኢምፐርሰናል ሊሆን ፕሮፌሽናል ሴቲንግ
ይሄ through the time ይመጣል። through the time ስለው it takes time ነው እንጂ ጊዜያዊ እንትን ፊዳሊቲ ዴቨሎፕ አድርጎ ከዛ በኋላ የሚጠፋ ከሆነ it's not integrity ተብሎ አይጠራም ማለት ነው። አመንግ ኦርጋናይዜሽኖች ሊሆን ይችላል፣ አመንግ ፊዚሽያን እና ፔሽንት ሊሆን ይችላል፣ አመንግ ሆስፒታሊቲ ሊሆን ይችላል። የነዛን ነገሮች ማድረግ የሚችል ነው። ሶ ኤግዛምፕል ለጆርናሊስት አፎልድ ኢንተግሪቲ ባይ ሪፖርቲንግ ፋክት አኩሬትሊ ዌዝ አውት ቢያስ ኦር ማኒፕሌሽን ብሏል። ኔክስት አካውንታብሊቲ accountability involves accepting responsibility for one's situations. ስለዚህ እነዚህ እንግዲህ ድረግ ሰፕላይ ማኔጅመንት ላይ ስትማሩ የቦስ ስታይል እና መወል ደግሞ ዴሞክራቲክ ስታይል እና እንዲሁም ደግሞ ዲክታተርሺፕ ስታይል የሚባሉ አሉ። ለምሳሌ ዴሞክራቲክ ስታይል ከሚባሉት ውስጥ ሊደርሺፕ መውሰድ ትችላለህ። ሊደርሺፕ ማለት ከሁሉም ስታፎች ጋር ሊሆን ይችላል፣ ከሁሉም ጋር ያለውን ሪስክ መውሰድ የሚችል ስለዛ ነገር ሪስፖንሲቢሊቲ መውሰድ የሚችል ሰው ናቸው። አሁን በማኔጀሪያል ሌቨል እና በሊደርሺፕ ልዩነት ያለው ሊደርሺፕ ሪስክ ቴከር ነው፣ የዚ ሪስክ ሪሲቨር ነው። የዚኛው ግን ዝም ብሎ ዳይሬክቲቭ ብቻ ነው አቅጣጫ ከመስጠት ቤዝድ ኦን የኦርጋናይዜሽን ጎል ላይ ብቻ ዲፔንድ ሆኖ ኢምፕሊመንት እንዲያደርግ ማድረግ ነው ማኔጀሪያል። ሊደርሺፕ ማለት ግን ውስጥ ገብቶ እያሳየ ይሄ እንደዚህ ነው የሚሰራው፣ ይሄ እንደዚህ ነው የሚደረገው እያል አንድ በአንድ በደንብ አድርጎ ማስረዳት የሚችል መስራት የሚችል ስለዚህ የሆነ ችግርን ቢፈጠር አብሮ የነዛን እንትኖቹን ከሁሉም እንትኖች ጋር ባለሙያዎች ጋር ሆኖ መውሰድ የሚችል ማለት ነው። ይሄ ማለት የሊደርሺፕ ነው። ይሄ ምንድን ነው? ምን ለማለት ፈልጌ ነው? አካውንታብሊቲ ማለት እንግዲህ ስለ አንድ ነገር ኃላፊነት መውሰድ ስን ለምናረጋቸው ነገሮች እርግጠኛ መሆን አለብ። ለምሳሌ ዲስፔንስ የምናረገው መድኃኒት ምን ማድረግ ኃላፊነት መውሰድ፣ ለምናዘጋጅ ሁሉን ነገር በቃ ያንን ሰው ወክለን ማድረግ እኛ የመተጠሪነታችን ፋርማሲስት እንደመሆናችን መጠን ለመድኃኒት ነው። ስለዚህ ከመድኃኒት ጋር ተያይዞ ያለውን ነገር በሙሉ ኃላፊነት የምንወስደው እኛ ነን። ሶ ዚስ ፕሪ ሲምፕል ፖስቸር ሴንስ ኦፍ ሪስፖንሲቢሊቲ ሄልፕ ኢንሹር ዛት ኢንዲቪጁዋል ኤንድ ኦርጋናይዝ አክት ኢቲካሊ ኤንድ ሄልድ አካውንታብሊቲ ዌን ኢት ፌል ቱ ዱ ሶ። የሆነ ነገር ቢፈጠርም ቢያደርግ ለዛ ነገር ሪስፖንሲቢሊቲ መውሰድ የሚችል ነው። Example, a company that recall a defective product and the compensate affected customers demonstrate that accountability መውሰድ መቻል አለብ ማለት ነው። ትራንስፓራንሲ ጋር ስንመጣ ደግሞ እንግዲህ ትራንስፓራንሲ ብያቸዋለሁ። ፊዚሽያኑ በቂ የሆነ ውሳኔ እንዲወስን የሚረዳውን ነገር ለፔሸንቱ ግልጽ ማድረግ። ትራንስፓራንሲ ሪፈር ቱ ኦፕነስ ነው እንደ ሆነስቲ ኢን ኮሚኒኬሽን ኤንድ ዲሲሽን ሜኪንግ ኢት ኢንሹር ዛት አክሽን አር ቴክን ኦፕንሊ እንደ ሬሌቫንት ኢንፎርሜሽን ሼርድ ዊዝ ኦል ስቶክ ሆልደርስ ይላል። ስቴክ ሆልደርስ መንግስት አካላት ሊሆኑ ይችላሉ፣ ወይም ደግሞ የአንድ ኦርጋናይዜሽን ስቴክሆልደር ሊሆኑ ይችላሉ፣ አሊያም ደግሞ የራሶቻችን ክሊያንቶች ሊሆኑ ይችላሉ። ከነዛ ግን የምናደርገው ነው። ሶ ኢምፖርታንት ዚስ ኢስ ፕሪ ሲምፕል ቢውል ትረስት ኤንድ አላውት ኢንፎርሚንግ ዲሲሽን ነው ሜኪንግ ባይ ፕሮቫይድ ክሊር የሆነ አክሰሰብል እና ትረስትፉልነስ የሆነ ኢንፎርሜሽኖችን ፕሮሞት ማድረግ ፕሮቫይድ ማድረግ ነው። Example, a government releasing financial report or to the public exemplify transparency operations. The last one, veracity. No? Veracity in that this pretty simple trust, fullness and honesty promotes yemarek. Agamal, kanagarachile, nazi integrity ochunum, yemeyaz agamal. Veracity more broad, integrity in በውስጡ የማካተት አቅም አለ። ዚስ ኦብሊጌሽን ቴል ቱ ዘ ትረዝ ነው አቮይድ ዲሰፕሽን ነው ፕሮቫይድ አኩሬት ኢንፎርሜሽን ኦል ፕሮፌሽናል ፐርሰናል ኢንተራክሽንስ ብሎ ነው ያስቀመጠው። ከአስፔክት ኦፍ ቬራሲቲ ከሚባሉት አንዱ ሆነስቲ ነው። ሆነስቲ ኢን ኮሚኒኬሽን ውስጥ ትልቅ አቅም የሚኖረው ነው። አኩሬሲውም ትልቅ ፓወር ያለው ነው ማለት ትራንስፓራንሲም በነዛ ውስጥ ነው። ኢንተርግሪቲዎችም
በእነዚህ ውስጥ የሚካተቱ ናቸው ማለት ነው። በማን ውስጥ? በቬራሲቲ ውስጥ ማለት ነው። ለዛ ነው እንግዲህ ማወቅ ስለሚኖርባቸው ነው። ይሄ እንግዲህ ኢምፖርታንሱ ለምንድን ነው? ቢውልድ ትረስቱን ለማምጣት ትልቅ ቫሊዩ አለ። እንገዳ ኢንፎርምድ ሜኪንግ ዲሲሽንም ላይ ትልቅ አቅም ያለው ነው ማለት ነው። በተጨማሪ አንፎል ኢንተግሪቲ ላይም ትልቅ የሞራል እና የኤቲካል ነገሮች ላይ ትልቅ እንትን አለው ማለት ነው። በተለይ እነዚህ ፍራዎች ብለን የምንጠራቸው ነገሮችን አቮይድ ለማድረግ የሚጠቅመን ነው ማለት ነው። ሶ ዚስ ኢስ ኦል አባውት ኤቲካል ፕሪንሲፕል ናቸው። ሶ ናው አሁን ደግሞ ቀጥሎ የምናየው እስኪ ምን ያህል ኤቲካል ፕሪንሲፕሎችን ተረዳናቸው፣ ምን ያህል አወቅን የሚለውን እራሳችን የምንጠይቅበት ጥያቄ ሰዓት ነው ማለት ነው። ስለዚህ ትንሽ ረፍት ልስጣችሁና ይህን ስላችሁ ትንሽ ያንኛውን እንድታብሰለስሏት አንድ 5 እስከ 10 ሰከንድ ልስጣችሁና አስቡና ወደ ጥያቄ እንመጣ። እራሳችሁን አይምሯችሁን ለጥያቄ አዘጋጁ ማለት ነው። ስለዚህ ተመልሰናል ወደ ጥያቄው ነው። ሶ ዘ ፈርስት ኢኩዌሽን ዘ ኢሜጅ ሾው ሲናሪዮ ቤዝድ መልቲፕል ቾይስ ኢኩዌሽን አባውት ፋርማሲ ሁ ይላል። ልብ በሉ፣ ሁ አሎኬት ሊሚትድ ሜዲካል ሰፕላይ ቱ ሆስፒታል ቤዝድ ኦን ፖፑሌሽን ሳይዝ ዲስ ኢዝ ሞርቢዲቲ ዘ ሞስት ሪሊቫንት ኢቲካል ፕሪንሲፕል ኢን ዚስ ዲሲዥን ኢዝ ላ ኤ ፊዳሊቲ፣ ቢ አውቶኖሚ፣ ሲ ቬራሲቲ፣ ዲ ጀስቲስ እያለን ያለው በእነዚህ ውስጥ እንግዲህ አንድ ፋርማሲስት ሊሚት የሆኑ መድኃኒቶችን ምን አደረገ? ቤዝድ ኦን ፖፑሌሽን ሳይዝ ቤዝድ ኦን ዲስ ሞርቢዲቲ ላይ ዲፔንድ ሆኖ አሎኬት አድርጓል እያለን ያለው። ስለዚህ እናንተ ምን ታረጋላችሁ እያለን ያለው በየትኛው እይታ ውስጥ ነው ልታረጉ የምችሉት እያለን ያለው። ስለዚህ እስኪ እናንተ የቱን ብታረጉ ይሻላችኋል? አስቡበት እስኪ፣ የትኛው መልስ ሚሆን ይመስላችኋል? እስኪ ወደ መልሶ እንሄድ። The answer is justice. ለምን justice ሆነ? ያለችው limited medical supply ነው። ስለዚህ እነዚህ limited medical supply ለአንድ ሆስፒታል population size depend on እና disease morbidity ላይ depend on ምን አደረጋችላቸው ማለት ነው? ሰጣቸው፣ distribute አደረገላቸው እያለ ያለ ማለት ነው። ስለዚህ ይሄ ኢንዲኬት የሚያደርገው እንግዲህ ጀስቲስም ማለት ነው። ስለዚህ ጀስቲስ ሚንስ ይላል ዚስ ፕሪንሲፕል ፎከስ ኦን ፌርነስ ዲስ ኢን ዘ ዲስትሪቢሽን ኦፍ ሪሶርስ ነው። ስለዚህ ያሉትን ሪሶርሶች ምን አድርጓል ማለት ነው? ፌር በሆነ መንገድ ዲስትሪቢዩትድ ስላደረገ ማለት ነው። ኬሽን ቹ አ ዶክተር ሪስፔክትስ a patient choice to refuse life saving treatment which ethical principle is this a autonomy b fidelity c veracity d justice እስኪ በደንብ አድርጋችሁ ችኛዋን ደግሞ ይዋት ትንሽ ሰከንድ ልስጣችሁ። What the?
ስለዚህ ለዚህ ጥያቄ መሰረት መልሱ የት ይሆናል ማለት ነው። እንግዲህ እያወራ ያለው እንግዲህ ዶክተር ሪስፔክትስ ነው። ፔሸንት ቾይስ ስለሆነ በጣም ቀላል የሆነ በጣም ኢዚቺ የሆነች ነገር ናት። ስለዚህ መልሳችን ማናት? አውቶኖሚ ትሆናለች ማለት ነው። ዘ አንሰር ኢስ አውቶኖሚ። ምክንያቱም አውቶኖሚ እንዳልኳችሁ እንግዲህ ከአንዴም ሁለቴም ተነጋግረናል። ሪስፔክት ፎር አውቶኖሚ እንግዲህ ሪስፔክቲንግ አን ኢንዲቪጁዋል ራይት ቱ ሜክ ዘር ኦን ዲሲዥንስ ስለሚለው ዘ ሰርድ ማን ነው? ፔሽንትስ ነርስ አድሚኒስተርስ ፔን ሪሊፍ ሜዲኬሽን ቱ ተርሚናሊ ኢል ፔሽንት ቱ ኢምፕሩቭ ዘር ኳሊቲ ኦፍ ላይፍ አለ። ዊች ኢቲካል ፕሪንሲፕል ጋይድ ዘ ነርስስ አክሽንስ ይላል። ኤ አውቶኖሚ፣ ቢ ቤኔፊሰንሲ፣ ሲ ቬራሲቲ፣ ዲ ጀስቲስ። ሲሆን ነርስ አድሚኒስተር ፔን ሪሊፍ ነው። ያያችሁ ፔን ሪሊፍ ሜዲኬሽን ቱ ተርሚናሊ ኢል ፔሽንት ለሆነ ፔሽንት እንግዲህ ምናምን እንግዲህ የኢምፕሩቭ ኳሊቲ ላይፉን ለመጨመር ሲባል ታሞ ላለ ሰው ምን ተደረገ? መድኃኒት ተሰጠ ነው። ስለዚህ ጥሩ ነገር ነው የተደረገው። ይሄ ደግሞ ቤኔፊሰንሲ ማለት ነው። ቢ ነው መልሳችን። ያው ቢ ብለን አስቀምጠነዋል ማለት ነው። ዚስ አክቲንግ ኢስ ቤስት ኢንተረስት ኦፍ አዘርስ ስለሆነ የእነሱ የእሱ ኢንተረስት እንግዲህ ፔኑ ነው። ያም ፔኑን ደግሞ አቮይድ የተደረገበት አንዱ ሪሊቭ አንቲ ፔን በመስጠት ነው። ስለዚህ ፕሮሞቲንግ ጉድ የሚለው እና እንደ ፕሪቬንቲንግ ሃርኖችን ቀንሷል ማለት ነው። ዘ ፎርዝ ኢኩዌሽን A health care provider avoids prescribing unnecessary antibiotics to prevent potential resistance. ነው እንግዲህ avoid ያደረገ ምን አንቲባዮቲኮቹን እነዚህ እንግዲህ በተለይ እነዚህ ብሮድ ስፔክትረም በተለይ ኢምፔሪካል የሆነ ትሪትመንት ስንጠቀም ብሮድ ስፔክትረም መድኃኒቶችን ብሮድ ስፔክትረሞችን ደግሞ ትሪት በምናደርግበት ሰዓት ኖርማል ፍሎራዎችን ኪል የማድረግ አቅም ይኖረዋል። አንድ ነው። በተጨማሪ እንግዲህ በአንድ ፕሪስክሪፕሽን 3 4 5 አንቲባዮቲኮች ይታዘዛሉ። እነዛ ደግሞ እንግዲህ አንዱ የትልቅ ችግር የሚፈጥሩ ፖሊፋርማሲ የሚያሰኝበት እንትኖች አሉ። ሶ ምንድነው እሱ ነው። አውቶኖሚ አለ፣ ቤኔፊሰንሲ አለ፣ ነን ቤኔፊሰንሲ አለ፣ ጀስቲስ ብለን የምንጠራቸው አለ ነው። ስለዚህ ሲ ዘ አንሰር ኢዝ ሲ ነን ቤኔፊሰንሲ ነው። ነን ቤኔፊሰንሲ አቮይድ አክሽን ዛት ኮዝ ሃርም ነው። ስለዚህ አንዱ እንግዲህ ፖቴንሻል ፕሪቬንት ሬዚስታንስ ነው። እንግዲህ ፖቴንሻል ሬዚስታንት እንዳያመጡ እነዛ አነሰሰሪ የሆኑ መድኃኒቶቹን አቮይድ ማድረግ ነው ሊሰራ። ለዚህ ነው መልሱ ማሌፊናን ማሌፊሰንሲ ነው ብለን የጠራ ነው። ዘ ላስት ፔሽንትስ ኤ ሆስፒታል ሴት አፕ ትሪያጅ ሲስተም ቱ ኢንሹር ዛት ፔሽንት ዊዝ ዘ ሞስት ክሪቲካል ኮንዲሽን ሪሲቭ ኬር ፈርስት ዊች ኢቲካል ፕሪንሲፕል አፕላይስ ኤ አውቶኖሚ ቢ ቤኔፊሰንሲ ሲ ነን ሜሊፈንሲ ዲ ጀስቲስ ነው። የሆስፒታል ሴትፕ ትሪያጅ ሲስተም ቱ ኢንሹር ዛት ፔሽንት ዊዝ ዘ ሞስት ክሪቲካል ኮንዲሽን ሪሲቭስ ኬር ፈርስት ነው። እንግዲህ ቤዝድ ኦን እንግዲህ ክሪቲካሊቲ ላይ ዲፔንድ ሆኖ እነዛ ፔሽንቶቹ ትሪያጅ ሩም ውስጥ እንግዲህ የተዘጋጀ ትሪያጅ ሲስተም አለ፣ እነዛን ነገሮቹን ሴትፕ ሰራ ነው እያለ ያለው እንግዲህ ማን ሆስፒታሉ ማለት ነው። ይሄ ምንን ነው የሚያሳይ ምንን ነው እየገለጸ ያለው የሚለውን እንግዲህ እስኪ ምን ይመስላችኋል? እቺ ስታዋት ቀላል ትመስላለች ግን በጣም አሳሳች ናት። ሆስፒታል ሴትፕ ትሪያጅ ሲስተም ቱ ኢንሹር ዛት ፔሸንት ዊዝ ዘ ሞስት ክሪቲካል ኮንዲሽን ሪሲቭ ኬር ፈርስት ነው። እንግዲህ ይሄ ማለት የኢመርጀንሲ ዲፓርትመንት ማቋቋም ሊሆን ይችላል። በኢመርጀንሲ ሲስተም ውስጥ ያለውን ነገር ኢንዲኬት እያደረገ ሊሆን ይችላል። መልሳችን የትኛው ነው የምትሆነው? ጀስቲስ ማለት ነው። ጀስቲስ treating individual fairly and equitably ብሎ ያስቀመጠው ማለት ነው። እንግዲህ በዛሬ ቆይታችን እንግዲህ ስለ ethical principle የሚባሉትን ደንብ እንደተረዳችሁ እርግጠኛ ነኝ። ግልጽ እንደሚሆንላችሁ እርግጠኛ ነኝ። ጥያቄዎችን ደግሞ ይበልጥ በደንብ አድርጋችሁ ደጋግማችሁ ስሩ። ምንም የተለየ ነገር የለውም፣ ቀላል ነው። ሁሌ ደግሞ እነዚህ ኢቲካል ፕሪንሲፕሎች በምንም ተአምር ከላይሰንሰር ኤግዛም እና ከኤግዚት ኤግዛም ላይ አይቀሩ። ዚስ ኢስ ማንዳቶሪ ናቸው። በምን ውስጥ ማለት ነው? በኤግዛም ውስጥ ማለት ነው። እነዚህም ደግሞ ለመያዝም ደግሞ በጣም ቀላል በጣም ኢዚ የሆኑ በቀላሉ አንደርስታንድ ልናረጋቸው የምንችል ነው። እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ።
በቀጣይ እንግዲህ ደግሞ በሌላ እስክንገናኝ ድረስ በዚህ ቆየን። ቻው።